የደቡብ ሱዳን መንግስት ያለውን መንግስታዊ አስተዳደር መዋቅር መቀየሩን አስታወቀ። የደቡብ ሱዳን መንግስት ያለውን መንግስታዊ አስተዳደር መዋቅር መቀየሩን አስመልክቶ በኢትዮጵያ ጋዜጣዊ መግለጫ ሰጥቷል። ደቡብ ሱዳን ከዚህ ቀደም የነበረ 32 አስተዳደሮች ወደ 10 አስተዳደር ከተቃዋሚ ፓርቲዎች ጋር በመስማማት ማውረዷ የሚታወስ ነው። ውሳኔውን ለመወሰን ቀላል እንዳልነበረ እንዲሁም ለስድስት ዓመታት የበርካታ ዜጎች ህይወት እንዳሳጣቸው ብለውም የመንግስታዊ መዋቅሩን መቀየር እንደሚያስፈልግና በዚህም የገዢው ፓርቲ ተቃዋሚዎች እንደ አውሮፓውያኑ በ2013 ጀምሮ በርካታ ሁከቶችንና ተጽዕኖቹን ማሳደራቸውን ተናግረዋል። የተወሰነው ውሳኔ ለመወሰን ቀላል እንዳልነበረ፣ ነገር ግን ለህዝብ ሰላምና አንድነት ሲባል 32 የነበሩትን አስተዳደሮች ወደ 10 ለመቀየር ፕሬዚዳንቱ መወሰናቸውን ነው የገለጹት። ምንም እንኳን የደቡብ ሱዳን ህዝብ የሚፈልገው ደቡብ ሱዳን 32 ክልል ሆና እንድትቆይ ቢሆንም የሀገሪቱ ፕሬዚዳንት የተቃዋሚዎችን ሀሳብ በመቀበል ወደ 10 ክልል እንዲወርድ ውሳኔያቸውን አሳልፈዋል። ፕሬዚዳንቱ ይህንን ያሉት ሰላምን ከመሻት አንጻር ሲሆን፣ ሀገሪቱ በጉዳዩ ላይ በመከራከርና ያልተገባ ጸብ ውስጥ በመግባት ችግሮችን አሳልፋለች። ስለዚህ በውሳኔው መሰረት የመሳሪያ ተኩስ የሚቆምና በሀገሪቱ ሰላም የሚሰፍን ከሆነ ህዝቡ ያሻውን መንግስት እስኪመርጥ ድረስ በዚህ ሁኔታ መቀጠል ለደቡብ ሱዳን ግድ ይላል። መግለጫውን የሰጡት በኢትዮጵያ የደቡብ ሱዳን አምባሳደር በሀገሪቱ ገዢው ፓርቲና ተቃዋሚዎች ያነሱት በ10 ክልሎች 3 መስተዳድሮች እንዲኖሩ የሚለውን ሀሳብ የሽግግር መንግስቱ እስኪረጋጋ በሀገሪቱ ምርጫ እስኪካሄድ ድረስ በፕሬዚዳንቱ ቁጥጥር ስር እንደሚሆንም ገልጸዋል። ውሳኔው በሀገሪቱ ከዚህ ቀደም ከነበረው ሰላም የተሻለ ሰላም ያመጣል ተብሎ እንደሚጠበቅም አምባሳደሩ ገልጸዋል።